ዲሞክራሲያዊ ስርዓትን ለመገንባትና መልካም አስተዳደርን በተሟላ ሁኔታ ለማስፈን በተያያዝነው ሰፊ እንቅስቃሴ ውስጥ ጉልህ ድርሻ ያለውን ወጣቱን ትውልድ ሁለንተናዊ ብቃት የምንገነባበት ጠንካራ መሳሪያችን ነው። ወዳጅነትን፣ መተሳሰብንና ወንድማማችነትን የምናዳብርበት፣ አገራዊ አመለካከትንና ዲሞክራሲያዊ አንድነትን የምናጠናክርበትና መልካም አገራዊ ገጽታችንን የምናገነባበት ታላቅ ምርኩዛችንም ነው። ከዚህም ባሻገር የስፖርቱ ዘርፍ በወጣቶቻችን ዘንድ የአሸናፊነትና የጀግንነት ስነ ልቦና የምናጎለብትበት፣ የምናፈራቸው ጀግና ስፖርተኞች በዓለም አቀፍ ደረጃ ተወዳድረው በሚያገኙት ገቢ ተጨማሪ የውጭ ምንዛሬ ግኝት የምናዳብርበትና ኢንቨስተር ወጣት ስፖርተኞችን የምናፈራበት አጋዥ የልማት መስክ በመሆኑ ጠቀሜታው ድርብ ድርብ ነው። ስለሆነም የስፖርቱ ሴክተር ማደግና መስፋፋት ለአዲስቷ ኢትዮጵያ ግንባታ አጠቃላይ እንቅስቃሴያችን ያለው ትርጉም እጅግ ከፍተኛ ነው። መንግስት ይህንን የሴክተሩን ወሳኝ ድርሻ ግምት ውስጥ በማስገባት የስፖርቱ ዘርፍ ልማትን የአጠቃላይ አገራዊ ልማታችን አካል በማድረግ ለዘርፉ እድገት ትኩረት ሰጥቶ ሲንቀሳቀስ መቆየቱ የሚታወቅ ነው። አሁንም ይህንኑ በጎ ጅምር ይበልጥ አጠናክሮ በመቀጠል በአምስት ዓመት የእድገትና የትራንስፎርሜሽን እቅድ ውስጥ ለሴክተሩ እድገት ወሳኝ ግቦች ያስቀመጠ ሲሆን ይህን መንግስት ለስፖርት ዘርፍ እድገት ያለውን ቁርጠኝነት የሚያረጋግጥ አንድ ተጨባጭ ማሳያ ነው ለማለት ይቻላል። በዚህ ረገድ የሀገሪቱን ስፖርት በጠንካራ ተግባራዊ መሰረት ላይ በመገንባትና የስፖርት ማህበራትን ማዘውተሪያ ስፍራዎችንና ማሰልጠኛ ማዕከላትን በማስፋፋትና በማጠናከር የስፖርት ተሳትፎና ውድድርን በማጎልበትና በመሳሰለው ሁሉ ተገቢ ድጋፍ በማድረግ ስፖርታዊ ባህልን ለማሳደግና በሁሉም የስፖርት መስኮች የላቀ ችሎታ ያላቸውን ምርጥ ስፖርተኞች ለማፍራት የተያዘው ግብና እየተደረገ ያለው ጥረት ልዩ ግምት የሚሰጠውና ተጠናክሮ መቀጠል ያለበት ነው። አገራዊ ስፖርት በባህሪው በተወሰኑ ወገኖች ጥረትና መልካም ምግብ ብቻ ሊያድግ የማይችልና የባለ ድርሻዎችን የጋራ ርብርብ የሚሻ በመሆኑ ለዘርፉ እድገት የተቀመጠውን ይህንም ትክክለኛ አቅጣጫ ግብ ለማሳካት ሁሉም ድርሻውን በብቃት መወጣት ይኖርበታል። ከዚህ አንጻር የስፖርት ሴክተሩን ለማስተባበር በየደረጃው የተዋቀሩ የመንግስት አካላት፣ የስፖርት ፌዴሬሽኖች፣ ማህበራትና የመሳሰሉት ሁሉ ብቃታቸውን አሳድገው ለስፖርታችን እድገት ግንባር ቀደም ሆነው መንቀሳቀስ ይገባቸዋል። በተጨማሪም መንግስት እያደረገ ያለው ከፍተኛ ጥረት እንደተጠበቀ ሆኖ